ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬም እንደተለመደው በአንድ መረጃ ወደናንተ መጥቻለሁ ክቡር አቶ ለማ መገርሳ ከቪኦኤ ጋር ባደረጉት ቃለ ምልልስ ብዙ ሰዎች የተለያዩ ሐሳቦችን እያነሱ ይገኛሉ ክቡር አቶ ለማ መገርሳ በመደመር ፍልስፍና አላምንም ማለታቸውን ተከትሎ ብዙ የሚዲያ አውታሮች በፊት ለፊት ገጻቸው ላይ የአቶ ለማ መገርሳን ፎቶ በማስቀመጥ የተለያዩ ሐሳቦችን እያነሱ ይገኛሉ እንግዲህ ዛሬ ወደናንተ ይዤላችሁ የመጣሁት ደግሞ ዘማሪ ፓስተር ተከስተ ጌትነት አድነን ከማአቱ እዚህ ጋር ነው በሚል በፌስቡክ ገጹ ላይ ያሰፈረውን ይሆናል አብራችሁኝ ሁኑ አድነን ከማአቱ እዚህ ጋር ነው ለውጡ እንደመጣ ሰሞን ኦቦ ለማ ከዶክተር አብይ በተቃራኒ ሲሄዱ አየው በጊዜው ይታይ ከነበረው የሁለቱ ፍቅር ጋር ያየውትን ህልም ሳስተያየው ምንም አልሄድም አለኝ ሌላው ደግሞ ሁለቱንም በጣም ስለመወዳቸው መቀበል አቃተኝ አንዳንድ የሚሰሙኝን ሐሳቦች የማካፈል ልምድ ስላለኝ ያን ሰሞን እዚህ ፔጅ ላይ ልጽፍ አልኩና ሰው ያላሰበውን የምታሳስብ የጨለማ ነብይ እንዳልባል ብዬ ተውኩት እግዚአብሔር ያለ ምስክር አይተውምና አንድ ቀን እኔና ባለቤቴ ሲሳይ ከሚባል የቅርብ ጓደኛዬ ጋር ማንኪራ ኮፊ ቤት ቁጭ ብለን ስለመጣው ሀገራዊ ለውጥ እየተጫወትን ሳለ ያየውትን ህልም በጨዋታ መልክ ነገርኳቸው ሁለቱም ተቃወሙኝ ሚስቴ ግን ደንገጥ ብላ ተኬ እንደ ብሉይ ኪዳን ነቢያቶች አልፎ አልፎ የምታየው ህልም ከባድ ነው አለችኝና ጨዋታችን በዚያው ተቋጨ ህልሙ ግን ያሳስበኝ ያስጨንቀኝ ገባ አንድ አመት ከ6 ወር በላይ ይሆነዋል በሄድኩበት ቦታ ስለ ኦቦ ለማ በተነሳ ቁጥር ያየውትን ህልም መናገር ቀጠልኩ የቅርብ ወዳጆቼ አገልጋዮችና የሚሰሙኝ ሰዎች ሁሉ ቅዠት ነው በጭራሽ አይሆንም በማለት ይቃወሙኝ ነበር አንድ ወዳጄ ደውሎ ከእንቅልፍ ቀሰቀሰኝና ትንፋሹ ቁርጥ እያለ የኦቦ ለማን ቃለ መጠይቅ ሰማው ሲለኝ አልሰማሁትም እስቲ ላክልኝ ብየው ላከልኝና ሰማሁት እጅግ ያስደነግጣል እንዴት ሰው ይቀየራል በተለይ መንፈሳዊ የሆነ ሰው አልኩና መተከስ ጀምር እውነት የዘር የጎሳ ጉዳይ እጅግ ከባድ እንደሆነ አስተዋልኩ በጀዋር መሐመድ ፍቅር ለተጠመደ ለአንድ ፓስተር ወዳጆቹ እንደዚህ አሉት አንተ ሰው ይህ ጀዋር የሚባል ሰው ሃይማኖታዊ ተልኮ ሳይኖረው አይቀርም እባክህ ለሱ ያለህን ነገር በልክ አድርገው ሲሉት ፓስተሩ እንዲህ ሲል መለሰ ጀዋር ለኦሮሞ ህዝብ ጥቅም እስከሰራ ድረስ ጀለብያ ቢያለብሰንም እሱን መደገፌን አላቆምም ያለው ፓስተር ትሳለኝ አድነን ከማአቱ ማለት ይሄ አይደል ህይወት ይቀጥላል አገርም መቀጠሉ አይቀርም ቅዱሱ መጽሐፍ አንቺ ዝም ብትይ መዳን ለአይሁድ ከሌላ ቦታ መሆኑ አይቀሬ ነው እንደሚል ያለኝ ምኞትና ያለኝ ሐሳብ ይሄ ነው አገር መምራትና ማስተዳደር ለሰሜናውያን ብቻ የተሰጠ ነው የሚለውን የአንዳንዶችን አጉል ትርክት ለመቀየር ይህንን መልካም ህዝብና ትልቅ ሀገር አሻግሮ ማሳየት አይሻልም ነበር ለሁሉም ህዝቦች ጠቃሚና ኢትዮጵያን ሊያድን ከሚችል ሐሳብ ጋር ተዳምሮ በላቀ የአእምሮ ብቃት አገርን አትርፎ በማሳየት ፈንታ ለትርክት አመንጮች ድሮም ብለን ነበር እንዲሉ ማረጋገጫ መስጠት ይሻላልን አይበጅም ተስማሙና ኢትዮጵያን አድኑ ዘማሪ ፓስተር ተከስተ ጌትነት በመግቢያዬ ላይ እንደተናገርኩት ኦቦ ለማ መገርሳ በመደመር ፍልስፍና አላምንም ፓርቲዎች በመቀላቀላቸውም ደስተኛ አይደለሁም ወይንም ደግሞ አሁን መቀላቀል አልነበረባቸውም ጊዜው አሁን አይደለም በሚል ከቪኦኤ ጋር ባደረጉት ውይይት ብዙ ሰዎች ያዘኑ አሉ የተደሰቱም አሉ የተቆጡም አሉ ፓስተር
ተከስተ ጌትነትም ያየውን ህልምና አሁን የተሰማውን ነው በፌስቡክ ገጹ ላይ ያስቀመጠው እኔም እሱን ነው ይዤላችሁ የመጣሁት ምንም እንኳን የኦቦ ለማ መገርሳ ሙሉ ቃለ ምልልስ ባይለቀቅም በሂደት የምናየው ቢሆንም ለማንኛውም የተሰማችሁን ሐሳብ አስተያየታችሁን እናንተም ማስፈር ትችላላችሁ ፍርዷ የተወገደላት በኢየሱስ ዘመን የነበሩ ፈሪሳውያን ያችን አመንዝራይቱን ሴት ወደ ኢየሱስ ሲያመጡ ድብቅ ዓላማቸው ኢየሱስን ለማጥመድ ሲሆን የእኩይ ዓላማቸው ማስፈጸሚያ ደግሞ ያቺ ኃጢያተኛ በበደሉ አይደለም በእግዚአብሔር ፊት ጻድቅ መስለው ለሚታዩ ነገር ግን ኃጢያተኛ በሆኑት ፈሪሳውያን ፊት ቀና ብላ በድፍረቷ የማትቆመዋ ሴት ነበር ይህች ሴት በኃጢያቷ ተስፋ ቆርጣ ከበስተጀርባዋ ቆም ያሉትን የከሳሾቿን የድንጋይ ሩምታ ብቻ በመተጠባበቅበትና ተስፋ በቆረጠችበት ጊዜ ከኢየሱስ ክርስቶስ ወደሷ የቀደመው የእግዚአብሔር ምሕረትና ጸጋ ነው ማንም ኃጢያት የሌለበት ይውገራት በሚል ቃል የእግዚአብሔር ጸጋ አስቀድሞ በሕይወቷ ላይ ተገለጠ በመቀጠል ከኢየሱስ ወደሷ የመጣው እውነት ነው ትእዛዙን ተላልፈን መውደቃችንና ኃጢያተኛ መሆናችን እውነት ቢሆንም ጸጋ ግን ከእውነት ቀድሞ ይደርሳል ከዚህም በኋላ ከሳሾችሽ ወዴት ሄዱ ከሚለው ጀምሮ ደግመሽ ኃጢያት አትስሪ የሚለው እውነታው ተገልጧል ጸጋና እውነት ተሞልቶ በመካከላችን ያለው የእግዚአብሔር ልጅ ኢየሱስ ይባረክ ይህች ሴት እንደ ዘመኑ ሰዎች በኢየሱስ ላይ አልቀለደችም ብዙ ተምራለችና ኃጢያተኛነቷን ማምና ዳግመኛ ላትሰራ ተምራ ከፍርድ አመለጠች እርሷም ጌታ ሆይ አንድስ እንኳ አለች ኢየሱስም እኔም አልፈርድብሽም ሂጂ ካሁን ጀምሮ ደግመሽ ኃጢያት አትስሪ አላት የዮሐንስ ወንጌል 8:11 ፍርዷ የተወገደላት ያቺ ሴት በከሳሾቿ ፊት ብቻ ሳይሆን በእግዚአብሔር ፊት ሳይቀር በድፍረት ትቆማለች ፍርዷም እንደተወገደላት በአንደበቷ ብቻ ሳይሆን ደግማ በኃጢያት ባለመገኘት በሕይወት ምልልሷ ትገልጣለች እንግዲህ ጌታን ክርስቶስ ኢየሱስ እንደተቀበላችሁ በእርሱ ተመላለሱ ወደ ቆላስይስ ሰዎች 2:6 በክርስቶስ የጀመርነው ሕይወት በክርስቶስ የምንመላለስበት ደግሞ በክርስቶስ የምንጨርስበት አስደሳች ሕይወት ነው ክርስትና ኢየሱስን በተቀበልነው በዚያ መንገድ የምንከተለው ማለትም የእርሱን የእግር ኮቴ እየረገጥን የምንመላለስበት የጉዞ ሕይወት ነው እርግጥ ነው መንፈሳዊ እድገት የሚኖረው ሕይወት ሲኖረን ነው ሕይወት የሌለው ነገር አያድግም ይቺ አመንዝራይቱ ሴት ከታሰረችበት የኃጢያት እስራት ተፈታ ዳግመኛ ላትመለስ ለኢየሱስ ታስራለች ቢገባን እኮ አይደለም ኃጢያታችን ደግደጉንም ተተነው ኢየሱስን መከተል ያለብን ኃጢያተኛ መሆናችንን ማወቅ ሳይሆን ዋናው ጉዳይ በኃጢያት ቀንበር ስር አለመሆናችንንና በጸጋው ሙላት ውስጥ መገኘታችንን ነው ጸጋንና እውነትን ተሞልቶ በመካከላችን ያለው የእግዚአብሔር ልጅ ኢየሱስ ይባረክ በዳዊት KHC የተጻፈ ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ አሹ ዊነር ነበርኩኝ አብራችሁኝ ስለነበራችሁ ስላዳመጣችሁኝ ከልብ አመሰግናለሁ እግዚአብሔር ይባርካችሁ በመጨረሻ አንድ ነገር ማሳሰብ ወዳለው ስለ ሀገራችን ኢትዮጵያ ሁላችንም ልንጸልይ ይገባል ምክንያቱም የምንሰማው ነገር በጣም ከበድ የሚል ነገር ነው ይሄ ደግሞ በጸሎት የሚፈታ እስከሆነ ድረስ ሁላችንም በትጋት ልንጸልይ ስለ ሀገራችን ስለ መሪዎቻችን እግዚአብሔር ስላስነሳቸው መሪዎች ሁሉ
ልንጸልይ ልንተጋ እንደሚገባ ይሄ እንግዲህ የማንቂያ ደውልም ነው ማለት ነው ከዚህ በኋላ በሀገራችን ኢትዮጵያ ምንም አይነት ደም እንዳይፈስ ጸብ እንዳይነሳ እግዚአብሔር እጆቹን እንዲዘረጋ ሰላም በመድራችን እንዲሆን ሁላችንም በቤታችን በቸርቾች በተለያዩ ቦታዎች ጸሎት እንድናደርግ አሳስባችኋለሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ተባረኩ